ከቀናት በፊት በአሜሪካ በተካሄደው የማርሻል አርቶች ስፖርት ፌስቲቫል ላይ አመርቂ ውጤት ያስመዘገበው ኢንተርናሽናል ኢንስትራክተር ኤልያስ ኮመል በዕለተ አርብ ጥቅምት 30 አዲስ አበባ ገብቷል። በውድድሩ ላይ ኢንስትራክተር ኤልያስ ከአራተኛ እስከ ስድስተኛ ዳን በፓተርን እንዲሁም ከሰባ ኪሎ በታች በነጻ ፍልሚያ ሁለት ወርቅ ማስመዝገብ ችሏል። ከዚህ በተጨማሪ በዚህ ውድድር ላይ ሳቦም ኤርሚያስ አንድ ወርቅና አንድ ናስ ማምጣት ችሏል። በአጠቃላይ ውድድሩ ጥሩ እንደነበር የገለጹት ኢንስትራክተሩ እንደ ሀገር የሚያኮራ ውጤት መሆኑን ለአሻም ገልጸዋል። ሁሉም ማርሻል አርቶች ማርሻል አርት ሲባል የተለያዩ ስፖርቶች ናቸው። ካራቴ፣ ወርልድ ቴኳንዶ፣ ውሹ፣ ኢንተርናሽናል ቴኳንዶ እነዚህ ስፖርቶች በአንድ ላይ ሆነው ውድድር ነው የሚያደርጉት። በዛ ውድድር ላይ ነው የተሳተፈ ነው። ውድድሩም ያው በሶሻል ሚዲያ ላይ እንደታየው እጅግ በጣም ጥሩ ውጤት ያመጣንበትና ደስ የሚል ጊዜ ያሳለፍንበት ሳቦም ወንደሰን ብርሃኑና እኔ ሳቦም ኤልያስ ኮመል በዚህኛው ውድድር ላይ ስንሳተፍ፣ ሳቦም ኤርሚያስ ገብረ ሚካኤል ደግሞ ዋሪየር ካፕ የሚባል ካሊፎርኒያ ላይ የተዘጋጀ ውድድር ነበር። ያኛው ፍሎሪዳ ነው የተዘጋጀው፣ ኦርላንዶ ላይ ሁለታችን የተካፈልንበት። ከዛ እሱ ላይ ሁለት ሶስት ወርቅና አንድ ነሐስ አምጥተናል። ካሊፎርኒያ ላይ የተዘጋጀውን ውድድር ላይ ደግሞ ሳቦም ኤርሚያስ ገብረ ሚካኤል የተወዳደሩ፣ እሱም ልክ እንደዛው አንድ ወርቅ አንድ ነሐስ አምጥተዋል። እጅግ በጣም አሪፍ ውድድሮች ነበሩ። እጅግ ከፍ ያልንበት የሀገራችን ስም ያስጠራንበት ትልቅ ውድድር ነበር። ሁሉም የማርሻል አርት ፌዴሬሽኖች የተሳተፉበት ይህ ውድድር ለስፖርተኛው የውድድር እድል ከመፍጠር አንጻር ትልቅ ጠቀሜታ እንዳለው ኢንስትራክተር ኤልያስ ኩመል ይናገራል። እንዲህ አይነት ውድድሮች መኖራቸው ለስፖርተኛው እጅግ በጣም መጀመሪያው ስፖርተኛውን በጣም ይጠቅመዋል። ስፖርተኛው እንዴት ይጠቅመዋል? የተለያዩ ሀገራችን ላይ ያሉ የዚህ የማርሻል አርት ስፖርተኞች በሚዲያ ላይም ከመውጣት ባሻገር ውድድር መድረኮችን ያገኛሉ። የውድድር መድረኮችን ሲያገኙ ተሳታፊነታችን ከፍ እያለ ይመጣል። ውጤቶች በመጡ ቁጥር ደግሞ እዛ በኩል ያሉት አዘጋጆቹ ለእኛ ያላቸው ትኩረት እንዲጨምር ስለሚያደርግ ለስፖርተኛው የመጀመሪያው ከፍተኛ ጥቅም አለው። እንደ ሀገር የሀገር ስም ነው እዛ ጋር የሚጠራው። በግል ይህን ውድድር ቢሆንም የግል ውድድር ነው፣ የግል ኦፕን ቶርናመንት ስለሆነ እንደ ሀገር ወክለን ባንሄድም እዛ ቦታ ላይ ስንወዳደር ኢትዮጵያ በሚል ነው የሚጠራው። ምክንያቱም ያው መጠሪያችን ትልቁ ስማችን ኢትዮጵያ ነው፣ ከዛ ነው የእኛ ስም ያለው። ስለሆነ ሀገር ላይ እጅግ በጣም ኢትዮጵያ የሚለውን ስም ከፍ የሚያደርግና እንደ ውድድርም ደግሞ ለተወዳዳሪዎች እጅግ በጣም አሪፍ የሆነ ጊዜ ነው የምናሳልፍ። ካሁን በፊት በስፓሪንግና በፓተርን የተሳተፈው ኢንስትራክተሩ በአሁኑ ውድድር የተሻለ ውጤት ማስመዝገቡንም ገልጿል። እነዚህ ሜዳሊያዎች ሁለቱም ወርቆች ናቸው። የፓተርኑም የስፓሪንጉም ወርቅ ነው የመጣው። እጅግ በጣም ጥሩ አጋጣሚ ነው። ከዚህ በፊት ውድድሮች ላይ ሁለት የተካፈሉ እነዚህ አይነት ውድድሮች ላይ ሶስተኛ ጊዜ ነውና ከመጀመሪያው ላይ ሁለቱንም ብር ነበር ያመጣሁት። ሁለተኛው ላይ ደግሞ የወርቅ ሜዳሊያ አግኝቻለሁ። አንድ ሜዳሊያ አንድ የተወዳደርኩት የነበረው በዚህኛው ውድድር ላይ ደግሞ ሁለቱም ወርቅ ማሳካች ያለ ማለት እድገት ነው። የተሻለ ነገር አለና ሳቦም ወንደሰንም በተወዳደረበት ውድድር ላይ በስፓሪንግ ላይ እጅግ በጣም ከፍ ያለ ተወዳዳሪ በሚል ልዩ ሽልማት ተበርክቶለታል። ሳቦም ኤርሚያስም ልክ እንደዚህ በተወዳደረበት ስፓሪንግ ላይ ወርቅ ሜዳሊያ አምጥተዋል፣ ተሸላሚም ሆነዋል።